ሰብአ ሰገል ማለት የጠበብ ሰዎች ማለት ነው ትርጓሜው። ወተወሊዶ እግዚ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ንጉስ ይላል ታሪክ። በመጀመሪያ 12 ነበሩ። ከ12ቱ ተምኔታቸው የተፈጸመላቸው 3ቱ ናቸው። ከነኚህ 3ቱ ደግሞ እያንዳንዳቸው 10 ሺህ ሰራዊት ያሏቸው ነገስታት ነበሩ። ሰብአ ሰገል የጥበብ ሰዎች፣ የምስራቅ ሰዎች። ብሔራቸውን፣ አገራቸውን፣ ትውልዳቸውን፣ ቀያቸውን አልተናገሩ። እነሆ ኮከቡን አይተን እነሆ ከምስራቅ አገር ተነስተን ልንሰግድለት መተናል ነው ያሉት። ምክንያቱም ስለ ሀገር፣ ስለ ትውልድ፣ ቀያቸው መናገር ብዙም ተገቢ አይደለም። ለነሱም የሚያስፈልገው የነፍሳቸው ድህነትን ስለሆነ ማረጋገጥም የፈለጉት ከስጦታቸው በላይ እግዚአብሔር ኢየሱስ ክርስቶስን በአጭር ቁመት በጠባብ ደረት ተወስኖ ከማየት በላይ ለነሱ ምንም ስለሌለ ኮከቡን አይተን ከሩቅ ምስራቅ ተነስተን ልንሰግድለት መተናል ብለው ታሪክ ተጽፏል። የሶስቱ ነገስታት ስማቸው በዲዳስፋ፣ መሊኩ፣ ማንቱ ሲማር ይባላሉ። ለአንዱ ንጉስ 10000 ሰራዊት ለአንዱ ንጉስ 10000 ሰራዊት ለአንዱ ንጉስ 10000 ሰራዊት አስከትለው ወደ ቤተልሔም እንደሄዱ መጽሐፍ በታሪክ ያወሳቸዋል። ስለ ሶስቱ ነገስታት እንጂ ስለ ሰራዊታቸው አይናገርም መጽሐፍ። ለምን ከተባለ ሀገር የሚጠራው በመሪ ስለሆነ በንጉስ ስለሆነ እነሱን በንጉስ ጠርቷቸዋል። እነሆ ከፋርስ ተነስተው ወደ ኢየሩሳሌም ደርሰው አይቴ ሃሎ ዘተወልደ ንጉሥ እስራኤል ብለዋል። የተወለደው የእስራኤል ንጉስ ወዴት ነው? እስመ ርኢነ ኮከበ ጽያሁ ወመጻእነ ከመ ንስግድ ሎቱ። እነሆ በተፈጥሮ ገንዘቡ የሆነውን የፈጠረውን ጨረቃ እየመራን እሱ ካለበት ደርሰናል ብለዋል። እንዳላቸው ሀብት መጠን፣ እንደ ልቦናቸው ፈቃድ፣ ደግሞም እንደ እጅ መንሻ መለኮታዊ ምስጢር ወርቅ፣ ዕጣን፣ ከርቤውን ለአምላክ እጅ መንሻ የሰጡ ሰለስቱ ደሙ በከብቶች በረት ለማደር የትህትናን ጥግ የላሳየን ጌታ የልቦናቸውን መሻት ዳር ማየት የፈለጉ ጽናተኞች ሦስቱ የጥበብ ሰዎች ያበረከቱለት ስጦታ ዕጣን፣ ወርቅና ከርቤው የየራሳቸው ምስጢር አላቸው። እነሆ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ። አምላክ ነውና አምላክ እንደሆነ ለማጠየቅ አምላክ ነ ሲሉ ዕጣን ገበሩለት። ማለት ከዚህ በፊት የምናጥናቸው ነገስታት ቀድሞም የተፈጠሩ ናቸው፣ ኋላም ኃላፊያን ናቸው፣ አንተ ግን አታልፍም ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪ ነ። ዕጣን ከሩቅ ይሸታል፣ መዓዛው ልዩ ነው። አንተም በባህረ የመለኮት በጌትነት በፍቅር ሰውን በረድኤት ታቀርባለ። በርቀት ሳለ ትጠብቃለ፣ በርቀት ሳለ ትጠብቃለ። በቸርነት በይቅርታ ሰውን ትጎበኛለ፣ ከሰው አትርቅም ሲሉ ዕጣንን ገብረውለታል። ወርቀ እስመ ንጉሥ ውእቱ። ከዚህ ቀድሞ ወርቅ የምንገብርላቸው ነገስታት ቀድሞም የተፈጠሩ ናቸው፣ ኋላም ኃላፊያን ናቸው፣ አንተ ግን አታልፍም ሲሉ ወርቅ ገብረውለታል። ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነ ሲሉ በባህሬ ኃጢአት የሌለብህ ሞት እልፈት የሌለብህ መንግሥት የማይሻር ዘመን የማይቆጠርልህ ከዚህ ሁሉ የጸዳ ነ ንጹህ ነ ጽሩይ ነ ሲሉ ወርቅን ከብረውለታል። በመጨረሻ ወከርቤ ዘይት ውሃብ ለሞቱ ይላል ቅዱስ ኤፍሬም። ምንም ቀድሞም ያልተፈጠርክ ንጉሥ፣ ኋላም የማታልፍ ጌታ ብትሆን በለበስከው ሥጋ ይህንን ሐሞት በዕለት ዓርብ ትጠጣዋለ ሲሉ ከርቤንም ገብረውለታል ብሎ ሊቁ ቅዱስ ኤፍሬም ያወሳቸዋል። እኚህ ታሪክ የሚያወሳቸው ሰብአ ሰገል ዛሬ በዚህ የሉም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በታሰበ ጊዜ ሁሉ ግን ስማቸው አብሮ ይወሳል። ከሦስቱ ውጭ ያለ አራተኛው ሰብአ ሰገል ትናንት ከእኛ በፊት ነበር፣ ዛሬ በእኛ ውስጥ ይኖራል፣ ነገ ከዘመናት በኋላም ይኖራል። ለኢየሱስ ክርስቶስ ገጸ በረከት መስጠት የሚፈልገው አራተኛው ሰብአ ሰገል ማን ነው? ከሰብአ ሰገል የምንማረው ምንድን ነው ከተባለ
ክርስቶስ የማይሰጡት የማይሾሙት ንጉስ ነው። የማያበድሩትም ባለጸጋ ነው። ዘመን እልፈት ወይም በዘመን በጊዜ የማይለወጥ ሰጪ ለጋሽ ነው። አማ የተቀበለው ለምንድን ነው ከተባለ አንደኛ ምሳሌው ሊደርስ ሊፈጸም ሊሆን ግድ ቢሆንም በእለተ ልደት በክርስቶስ ልደት ሰላም አንድነትና ፍቅርን መያዝ እንዳለብን ያመለክታል። በእለተ ልደት እኛ ማረግ ያለብን ለሰዎች ሰላምን በመስበክ ለውስጣቸው ሰላምን በመፍጠር መዋል ማድረግ አለብን። የሰማይ ሰራዊት ነግደው መጡ። እረኞች እዛ ከብቶቻቸውን መንጋቸውን ሲጠብቁ ያደሩም ነበሩ። መላእክት ከሰማይ ነግደው ሲመጡ እረኞችም መላእክትን ሲያገኙአቸው የመጀመሪያ ያደረጉት ምንድነው? ሰላም። በክርስቶስ ልደት ሰላምን እንመለከታለን። ከዚህም የተነሳ ቅዱሳን መላእክት ስብሐት ለእግዚአብሔር በሰማያት ለእግዚአብሔር በሰማያት ምስጋና ተገባው ወሰላም በመድር በመድርም እርቅ ተወጠነ ብሏል። የመጀመሪያው በእለተ ልደት ወይም በክርስቶስ ልደት ማሰብ ያለብን ለሰው ሁሉ እርቅን ነው። የተጣላ መታረቅ አለበት። ያኮረፈ መነጋገር ያለበት። አንደበቱን ለክፉ የሚከፍት ለምስጋና መክፈት አለበት። ለውዳሴ መክፈት አለበት። በመቀጠል አንድነትን ነው የክርስቶስ ልደት የሚያስተምረን ማለት ነው። ለ5500 ዘመን ተኳርፈው የነበሩ ነፍስና ስጋ፣ ህዝብና አህዛብ፣ ሰማይና ምድር፣ ሰውና መላእክት አንድ የሆኑት የተስማሙትና የተዋሃዱት በክርስቶስ ልደት ነው። እንዲያውም እኔ ዝም ብዬ በአይነ ሊና የስስለው ክርስቶስ በቤተልሔም በግርግም በረት ተወልዶ በግርግም በከብቶች በረት በተወለደ ጊዜ በእመቤታችን ክንድ ላይ ሆኖ በሉ እንጂ ሰላም ተባባሉ የሚል ይመስለኛል። መላእክትና እረኞችን መላእክትና እረኞች እረኞቹ ሰዎች ናቸው። መላእክትም ስላሴ አዳምን በተጣላው ጊዜ አኩርፈዋል። እንደ ንጉስ ይላል ንጉስ የተጣላ ሁሉ ይጣላዋል። ስላሴ አዳምን በተጣሉት ጊዜ መላእክትም አኩርፈው ነበረ። ከዚህ የተነሳ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበረ መላእክት። ክርስቶስ ግን በስጋ ሲገለጥ የማይታየው በስጋ ሲታይ የማይዳሰሰው ሲዳሰስ በአጭር ቁመት በጠባብ ደረት ሲወሰን የማይራበው በሚራብ ስጋ የማይጠማ መለኮት በሚጠማ ስጋ የማይደክም መለኮት በሚደክም ስጋ የሚደክም ስጋን ነፍስን ገንዘብ አድርጎ ከባህሪ መለኮቱ ጋር አዋህዶ የማይሞት ሲሆን የሚሞተውን የማይደክም ሲሆን የሚደክመውን የማያልፍ ሲሆን የሚያልፈውን ዘመን ቁጥር ልኬት የሌለው መለኮት ዘመን ቁጥር ልኬት ያለውን ስጋ ከስሜተ ሕዋሳት ቁጥጥር ውጭ የሆነ መለኮት አምላክ በጊዜ በሁኔታ የሚወሰን የሰውን ስጋና ነፍስ ነስቶ ከባህሪ መለኮቱ ጋር አዋህዶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ በስጋ በተገለጠ ጊዜ መላእክት ወርደዋል። በእለተ ልደት ሰብአ ሰገል ለክርስቶስ እማሄ አማህ አቅርበዋል፣ ሰጥተዋል፣ አንድነትን አድርገዋል፣ ሰላምን አድርገዋል። እኛም ደግሞ የነሱ የታሪክ ልጆች ስለሆንን ለክርስቶስ የእግዚአብሔርን አካል የክርስቶስን አካል ለያዙ ለሰው ልጆች ሁሉ መልካም በማድረግ መገለጥ አለብን። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 40 ላይ እንዲህ ብሏል፣ ወእምዝ ያወስኦሙ ንጉስ ወይቤሎሙ አማን ብለክሙ ኩሎ ዘገበርክሙ ለእሉ ንዑሳን አሃዌ እለ ያመኑ በስሜ ሊተገበርክሙ ይላል። ከዚህ በኋላ ንጉሱ እንዲህ ብሎ ይመልስላቸዋል። ንጉስ ያለው ክርስቶስን ነው። ለፍርድ በመጣ ጊዜ ለጻድቃን መልካም ለሰሩ ከሚበሉት ከሚጠጡት ከፍለው በምግባር ለሰጡ በምግባር በትሩፋት ለበለጸጉ በዚህ ምድር ፍሬ አፍርተው በጎ ስራ ለሰሩ ወምዚያውስ ኦሙ ንጉስ ለለበ የማኑ ወደ ቀኙ ዙሮ ንጉስ እንዲህ ብሎ እንዲህ ይላቸዋል፣ እውነት እውነት እላቸዋለሁ ኩሎ ዘገበርክሙ ለእሉ ንዑሳን እነዚህ በእድሜ በትምህርት በእውቀት በሀብት ለሚያንሱ ያደረጋችሁ ጥቂቱ ነገር አለ ማሃዌ ያደረጋችሁት ሊተገበርክሙ ለኔ አደረጋችሁት ብዬ ለኔ እንዳደረጋችሁት እነግራቸዋለሁ ይላል። እንዲያውም እኮ እነዛ እንደጋጎቹ እኮ እንዲላቸዋል ርህብኩ አብላይክሙኒ
ጸማይ ኳስ ተይክሙኒ አረቅ ዋልበስ ክሙኒ ይላቸዋል። ተራቁቻ ለበሳችሁኝ፣ ተጠምቻ ጠጣችሁኝ፣ ተርቤ አበላችሁኝ፣ ታስሬ መታችሁ ጠየቃችሁኝ ይላቸዋል። ጻድቃን መልሶ ምንድን ነው የሚለው? ማእዜ ርኢናከ ርሁበከ ዋስገብናከ፣ መቼ ተርባ በላን፣ መቼ ተጠምጠ አጠጣን፣ መቼ ተራቁተ አይተን አለበስን ብለው ይመልሱለታል። በዚህ ጊዜ ነው ከነዚህ ከተናናሾቹ ላደረጋችሁት በእውነት ለእኔ ያደረጋችሁት ብዬ እነግራችኋለሁ ያላቸው። ለሰው ልጅ የምናደርገው መልካም ድርጊት፣ መልካም ነገር ለእግዚአብሔር ነው የምናደርገው። ምክንያቱም የሰው ልጅ የእግዚአብሔር አምሳል ስለሆነ፣ የእግዚአብሔር እጅ ስለሆነ፣ የኪነ ጥበቡ መለኪያ ስለሆነ ለሰው ልጆች ስጦታን በመስጠት ፍቅርን በመለገስ አንድነትና ሰላምን በመስበክ በፍቅርና በአንድነት የክርስቶስን ልደት ካከበርን በእውነት የሰብአ ሰገል የታሪክ ልጆች መሆን እንችላለን። የዘመናችን ሰብአ ሰገል አንተ ነህ፣ አንቺም ነሽ፣ እኔም ነኝ። ክርስቶስ ዳግመኛ በበረት ሊወለድ አይመጣም። ነገር ግን በበረት በተመሰለች ቤተ ክርስቲያን ደጃፍ ተኝቷል። ኢየሱስ ክርስቶስ እንደዚያ ዘመን የልጅነትን ባያነባም፣ ነገር ግን በየጎዳናው የሚበላ አጥቶ እንባውን በሚዘራ ሕፃን ገጽ ላይ ተስሎ ታዩታላችሁ። እኛ ሁላችን አራተኛው ሰብአ ሰገል ነን። ያለበለዚያ ግን የክርስቶስን ልደት እንደ ከታሪክ በወጣ ከቤተ ክርስቲያን ከአስተምሮም በወጣ መንገድ በስካር በመጠጥ እንዲሁም ደግሞ በማይገባ ነገር ማሳለፍ የታሪክ ተወቃሽም ያደርጋል። ከበዓሉም ጋር አብሮ መሄድ አይችልም። ብዙ ጊዜ ሰው የቤተ ክርስቲያን በዓል ወይም ልደትን፣ ጥምቀትን፣ ትንሣኤን በምናስብበት ጊዜ ቀድሞ ሰው የሚያስበው ቤቱን ማሳመር፣ ሶፋውን መቀየር፣ ልብሱን መቀየር አይደለም። ራሳችንን በመለወጥ መሆን አለብን። አሮጌ ሶፋ ከማውጣታችን በፊት አሮጌ ማንነታችንን ማደስ አለብን። አዲስ ልብስ ከመግዛታችን በፊት አዲስ ሰውነት መያዝ አለብን። አዲስ ሰውነት የሚባለው በጎ ስብዕና ነው። የተራቡትን በማብላት፣ የተጠሙትን በማጠጣት፣ የተራቡትን ያዘኑትን በማረጋጋት፣ የተፈናቀሉትን አለሁ በማለት ለሰው ልጆች ለእግዚአብሔር አካል አርአያ አምሳያ ለሆኑት ሁሉ በጎ ነገር በማድረግ መገለጥ ያስፈልጋል። እንደዛ ካደረግን በዓሉ ጣዕም ይኖረዋል፣ በረከት ያሰጣል፣ ለሀገር ለሰው ልጅ ሁሉ መልካም ነገርን ይዞ ይመጣል ማለት ነው። በአብዛኛው በዓላት ስንመለከት ኢትዮጵያ ውስጥ መልካም ነገሮችን ከማድረግ ይልቅ በአብዛኛው ወጣቱ ክፍል በየትኛው በዓል ነው የተጠቀምንበት? እኛ ስንበላ የሚራብ እንዳለ፣ እኛ ስንለብስ የተራቆተ እንዳለ፣ እኛ ቤተሰብ ተሰብስበን አብረን ስናከብር ቤተሰብ አጥተው ተቸግረው ተለያይተው የሚኖሩ ሰዎችን በማሰብ ለሰው ልጆች በጎ በማድረግ በዓሉን ብናከብር መልካም ነው እላለሁ። በዚህ ዘመን ኢየሱስ ክርስቶስ ይመጣል ቢባል የቋጠርናትን ጥሪት ከሌለንም ተበድረን ስጦታ ይዘንለት እንሄድ ዘንድ ሁላችንም እንሻ ይሆናል። እውነት ለጌታ ይህንን ማድረግ የምንፈልግ ከሆነ ያውና አረጋዊ ሆኖ መንገድ ዳር ወድቋል፣ አንሳው። በየጎዳናው ታርዞና ተርቦ የተረሳውን አስታውሰው። በየበረሃው ወዙን አጥቶ ገርጥቷል፣ ተንከባከበው። ተቸግሮ መንገድ ዳር የወደቀውን ወንድምህን አንሳው። አራተኛው ሰብአ ሰገል እኛ ነን። በክርስቶስ ልደት የተመለከትነው ለ5500 ዘመን የተራራቁ ሰውና መላእክት የተቀራረቡበት፣ የተስማሙበት፣ የተዋሃዱበት፣ አንድ ሆነው ያመሰገኑበት ዕለት ነው። ለኢትዮጵያ መልካምና ደግ ነገሮችን ይዞ የሚመጣ በዓል እንዲሆን እመኛለሁ። የተራራቁ አንድ እንዲሆኑ፣ የተጣሉ እንዲታረቁ፣ የተኳረፉ እንዲነጋገሩ፣ በምስጋናም አንድ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እነሆ ለእግዚአብሔር ምስጋና ተገባው በምድርም በኢትዮጵያ ሰላም ሆነ የምንልበት መልካም በዓል እንዲሆንልን እመኛለሁ። ይሄ በዓል ጥሩ ነገር ይዞልን እንደሚመጣ፣ መልካም ነገሮችን ይዞልን እንደሚመጣ ይሄ በብሔር በፖለቲካ በጎሳ በተለያየ በማይጠቅም ነገር የተለያየው ሕዝባችን አንድ የሚሆንበት
በአል ነው በያስባለሁ። ምክንያቱም እኛ በሄር ከለያየን ይልቅ የክርስቶስ ልደት ያስተሳሰረን ይበልጣል። ኢትዮጵያ ውስጥም ሰዎች ምናልባት ስለ በሄር ያቀነቅናሉ። እኔ እንኳን በሄር የለም ባይ ነኝ። ምክንያቱም ኢትዮጵያዊነት እንጂ በሄር የሚባል በግሌ አልቀበልም። ምክንያቱም አንድ ሰው ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ አማራ ሊሆን ይችላል። ቅድሚያቱ ቢቆጠር ግን ከትግራይ፣ ከአማራ፣ ከኦሮሞ፣ ከጉራጌ ትውልድ አለው። ስለዚህ ኢትዮጵያዊነትን መያዝ እንጂ በብሔር በጎሳና በአጥንት ቆጠራ ደም በመቅዳት በመከፋፈል የሚደረጉ ነገሮች ከክርስቶስ ልደት አይበልጥብንም። አራያ እግዚአብሔርን አምሳለ እግዚአብሔርን ከመያዝ በላይ አይሆንብንም። ይሄ የክርስቶስ ልደት እነዚህን መልካም ትሩፋቶች ይዞልን እንደሚመጣ አምናለሁ። እግዚአብሔር ሁላችንም ይባርከን።